እንኳን ደህና መጣችሁ ወደ ቴክ ፕላስ ዩቲዩብ ቻናል። እንግዲህ በአዲስ ቪዲዮ መጥቻለሁ። እንግዲህ በዛሬ ቪዲዮ የምናየው የባዮስ ፓስወርድ እንዴት ሪሙቭ ማድረግ እንደምንችል አሳያችኋለሁ ማለት ነው። ሰው የተለያዩ አይነት ባዮስ ፓስወርድ ሴት የምናደርግባቸው መንገዶች አሉ። የመጀመሪያው ለሲስተም ዩዘር ፓስወርድ አለ፣ ሴት አፕ አድርጌ ፓስወርድ አለ፣ ሃርድ ድራይቭ ፓስወርድ አለ። ፒሲ ችግር ምንድነው? የዩዘር ፓስወርድ እሱን እንዴት ሪሙቭ ማድረግ እንደምንችል አሳያችኋለሁ ማለት ነው። እዚህ ቻናል ደግሞ አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ ቤተሰብ ይሁኑ። ሰው የመጀመሪያ ስራችን የሚሆነው እንግዲህ ያው ፒሲውን መፍታት ነው። ፒሲ ሙሉ ለሙሉ እንፈተዋለን። ባትሪውን፣ ሲዲሉ፣ ኪቦርዱን በአጠቃላይ ራም፣ የተለያዩ ከቦርዱ ጋር ተያያዥ ነገሮችን ሁሉንም ሪሙቭ እናደርጋቸዋለን። እንግዲህ እነዚህ ኪቦርድ የታሰረበት ቦታ ነው። እነሱ ኪቦርዱ ማለት ነው። ራሙን እናስወግዳለን። የሃርድ ድራይቭን እናወጣዋለን። የተለያዩ ከቦርዱ ጋር የተያያዙ ኬብሎች እነሱንም ሪሙቭ እናደርጋቸዋለን። እንደምታዩት የባዮስ ቺፑ ይሄ ይመስላል። ሰው ምንድነው የምናደርገው? እንግዲህ የባዮስ ቺፑን ፕሮግራም ለማድረግ የምንጠቀማቸው ቱሎች አሉ። የመጀመሪያው ኢፕሮም ፕሮግራመር ነው። ለማድረግ በመጀመሪያ ወደ ብራውዘራችን ሄድና በፒሲው ፓርት ነበሩ ባዮስ ቢም ፋይል እናወርዳለን ማለት ነው። ከዛም በኋላ ያው ዳውንሎድ አድርገን ኤክስትራክት እናደርገውና ወደ ሶፍትዌሩ እንመጣለን። በቀጣይ ምንድነው ሶፍትዌሩን አውርደን ከጨረሰን በኋላ ምንድነው የምናደርገው? እዚች ላይ እንደምታዩት አውቶ ምትላለች፣ እሷን ክሊክ እናደርጋለን። ከዛም በኋላ ዲቴክት የሚል ይመጣል። ከዛም በኋላ የባዮስ ቺፕ ታይፑን ካየን ቼክ ካደረግን በኋላ በራሱ ታይፕ እዚህ ላይ ሰርች እንፈልጋለን። በራሱ ታይፕ በራሱ ሞዴል ማለት ነው። ሰው ያን አድርገን ከጨረስን በኋላ ከዛም በኋላ ሪድ ሴሌክት እናደርግና ሪድ። ከዛም በኋላ ይህን ሪድ ያደረገውን ፋይል ምንድነው ባክአፕ እናስቀምጣለን፣ ሴቭ እናደርገዋለን ማለት ነው። ሴቭ ካደረገን በኋላ ያወረድነውን የባዮስ አዲሱን ፋይል ምን እናደርጋለን? እንከፍተዋለን ማለት ነው። ከከፈትነው በኋላ ምንድነው የምናደርገው?
ከፈትነው በኋላ ፕሮግራም የምናደርገው ማለት ነው። አዲስ የሆነ ፋይል እንሰጠዋለን ማለት ነው። ከዛም በኋላ ፕሮግራም አድርጎ ከጨረሰ በኋላ ዘጋውና ቴስት እናደርጋለን ማለት ነው። እንደምታዩት ሰርቷል ማለት ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። ይመቻችሁ።